አልሞስት ሳስተዋወቀት 2007 ዓ.ም የ7 ያክፍል ተማሪ ነበርኩ። አንተ ራስህ? እኔ ራስህ በጣም ቁጡ ነበርሽ በእለቱ ለንግባባል ቻለም። ይሄ ትፎቶን በኪስስቲን ዘሰረ መተናፈቀ ነበር። እኛ ግን ለናገኛት አልቻልን። ያንቺ ስም ላንዲት ሀያት ሆነ። ሀያት እኮ ማለት በአረብኛ ሲፈታ ህይወት ነው የሚለው። ይሄን ትርጉም ለሰዎች ይነግሩኝ ነበር ምናም ስላት ስለኔ ሙስሊም ስለመሆኔም የነገረ ሰው አለ ማለት ነው ብላ ተረዳኸኝ። እየታመምኩ መጥቼ እንኳን አስተኝተህ እንድታከም አደረከኝ። ብቻሽን እንዳትተኝ ብሎኛል ዶክተርም፣ ያስፈራል ያንቺ ጤንነት ብሎኛል አለችኝ። ልክ እናት ካንተን ተስፋ እንዳለች ከእኔም ለእኔ ተስፋዬ ነህና እባክህ እምቢ አትበለኝ፣ ክርስትና አስነሳኝ፣ ኦርቶዶክስ ልሆን አለች። ፍቅር ከአላማ ሲሆን ያደናቅፋል፣ ብርታት ሊሆንስ ብችል ምን ታውቃለህ ካለችኝ፣ ልሻሻትን ብሞክር የሆነ እንደዚህ መርዝ ነገሩ እስከ መጠጣት ደረሰች። ግድ የለሽም ሄደን ቼክአፕ እንታይ አልኳት። ሄድን ቼክአፕ ለመታየት። የሄድንበት ፋርማሲ ልጁ ይቀርበኝ ነበር እና በእጅ ምልክት የሆነ ነገር ለምን አትነግሪውም የሚል አይነት ስሜት የሆነ ነገር ሲግባባ የሆኝ እና መጣላት ምናምን መጨቃጨቅ መጣ። ፖሊሶች ወዲያው መጡ፣ እኔን ያዙኝ። መታሰር ዘረጋ ሂዘንሲ ከዚህ በቃ አንቺ ያው አለ አንድ ያቀጫጫ ባልሽ ሂጂ እሱ ጋር ከእንግዲህ ይሄ ቦታ እኛን የምንሰራበት ምንም ሲሉ እሱንማ እንደዚህ ያትሉትን ቢቀጥንም ያስባል እኮ እንደ ሰው ልጅ ምናምን ትልና ጥል ይፈጠራል። ሊመቷት ሲሉ ከእነሱ ጋር እንደገና ሌላ ጥል ትፈጥርና 4 ሜትር ያህል ወደፊት ከወረወሬም በኋላ ደግሞ እንደገና ላይ ላይ ወጥቶ 5 ሜትር እንደዚህ እየጎተተ የግራ ግሬም ጠማማ ሆኖ የቀረው በዛ ሳቢያ ነበር። ስልክ ሳላነሳለ ስቀር የራሷን ስልክ ድንጋይ ላይ ቁጭት አድርግና ጭፍጭፍ አድርጋ ትሰባብረዋለች። ቢጃማዋን ሲስቡ ትወርቅና የአስፓልት ጠርዝ ጫፉ ይህን ሆዷን ይመታታል። ምን በላው አተንድ ለቀናት ማለት ነው። ቀን ስራ ልሰራ ወጥቼ ቀን ስራውንም መስራት አቅቶኝ ባሬላ እንደተሸከምኩ አሸዋ ውስጥ በሀፍት የሚወስ ድቄ የደረቀ ድርቆሽ እንጀራ በጥቁር ፌስታል ሰው ሊጥል ሲል እኔ ይዤ ገብቼ እንበላለን እናቴ ተሰጭኛለች ብላ ይዛ መታ። በጨውና በውሃ እሱን እያንፈረፈርን በልተናል። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው ከዛሬ እንግዳዬ ጋር ቆይታ ላደርግ ነው። የዛሬ እንግዳዬ ከልጁ ጋር ጊንጪ ከምትባል ከተማ ነው ወደ ሸገር ኢንፎ ሚዲያ ዝግጅት ክፍል የመጣው። እንግዲህ የልጅ አባት ነው። በልጅነት የተጀመረ ፍቅር ልጅም ተወልዶ በሁለቱ እልህና አለመግባባት ልጅ በእናት ናፍቆት አሁን ላይ እየተሰቃየ እንደሚገኝ ቀደም ሲል አጫውቶኛል። በምን አይነት ሁኔታ ነበር? ምንድን ነው አሁንስ እናቱ ያለችው የት ነው የሚለውን ቆይታ ላደርግ ነው። ምናልባት ይህንን ፕሮግራም እየተከታተልሽ ከሆነ የቃል ይሁን ወይንም የቃለ አብ እናት ስለ ልጅሽ የወደፊት ደህንነት ያሳስብሻል ብዬ ስለማምን እንደምታገኙ ተስፋ አደርጋለሁ። በአጠቃላይ ግን በልጅነት የተመሰረተ ፍቅር፣ ትዳር ለመመስረት ልጅ ለማሳደግ በኢኮኖሚም ሆነ በአይምሮ ዝግጁ ባልሆኑበት ሁኔታ የሚፈጠር ትዳርና የሚወለድ ልጅ ለብዙ ስነ ልቦናዊም ሆነ ማህበራዊ እንዲሁም ኢኮኖሚያዊ ጫናዎች ሊበዙበት እንደሚችል ይታመናል። ከእንግዶቼ ተስፋዬ ፈይሳና እንዲሁም ደግሞ ከልጁ ቃሊሁን ተስፋዬ ወይንም ቃለ አብ ተስፋዬ ጋር አደርጋለሁ። እንግዲህ ከታሪኩ እንደተረዳሁት ወይም አስቀድመው ከቀረጻ በፊት እንደነገሩኝ እናት ነች ቃሊሁን ስትል ስም ያወጣችለት ብለውኛል። እንግዲህ ከቃሊሁንና ከተስፋዬ ጋር ቆይታ አደርጋለሁ። አብራችሁን እንድትሆኑ በአክብሮት ጋብዛለሁ። እንኳን ደህና መጣችሁ። እንኳን ሰላም ቆያችን። አባትና ልጅ አንተ ራሱ ልጅ ነህ አደለ? እስኪ ተዋወቅልኝ። እሺ ተስፋ የእሱ ደግሞ ቃሊሁን። ተስፋ ማን ነው የሚባለው ያንተ? የኔ ተስፋ ተስፋዬ ፈይሳ ነው ሙሉ ስሜ። ተስፋዬ ፈይሳ። ያው በተለምዶ ሰው የሚጠራኝ ተስፋ በሚል ስም ነው። ልጅህስ? ልጄ ቃሊሁን ፈይሳ። ቃሊሁን ተስፋዬ። ቃሊሁን ተስፋዬ። ስንት ዓመት ነው ቤቢዬ? ቃሊሁን ደህና ነህ? ጥርስ ሁሉ ነቅልሃል። እስቲ በስማ ስንት ዓመት ነው? 7 ዓመት ደህና ነህ? የት ነው የመጣኸው? አዲስ አበባ። አዲስ አበባ ከየት? ከጊንጪ። ከጊንጪ ደስ አለ አዲስ አበባ ስትመጣ? መተህ ታውቃለህ ከዚህ በፊት? ቆይቷል ከመጣክ። አሁን ግን አዲስ አበባ ስለመጣ ደስ ብሎሃል? እኛም ደስ ብሎናል ስላገኘን። እሺ ልትነግረ የምትፈልገው ነገር አለ? ለምን እንደመጣ ታውቃለህ? አያውቅም። ስንት ያክፍል ነህ? አንደኛ። ትምህርት እንዴት ነው? ጎበዝ ነህ? እሺ አባትህን ማን ነው የምትለው?
ታታ ታታ ሌላ እህት ወንድም አለ? አንዱ አረራይ አንዱ አሴር አንዱ አንዱ አረራይ አንዱ አሴር ረህራህ ስሟ ነው? እውነት ታላቀህ ነች ታናሽ? ታናሽ ትንሽዬ ኦ አንዱስ? አንዱ ታሲር አሲር በጣም ጎበዝ ስለመጣህ ደስ ብሎናል። ይሁን ትፎቶን በኪስ ውስጥ ይዞ ስለመትናፈቀ ነበር እኛ ግን ለናገኛ ታልቻል። እናትህን ማን ነው ስሟ? እናት አያት መቼ ነው ሄደችው ከናንተ? አታውቅም? እናት ግን ትናፍቀሃለች። ስትናፍቀህ ምን ታረጋለህ? ንብረት ቀመጣለህ? ዝም ብለህ ትቀመጣለህ? ይሆነበት አይዞ ታገኛታለህ። እሺ ወደ ሸገር ኢንፎ ሚዲያ ተከታታዮች እንግዲህ በመግቢያችን ላይ ቃል ይሁን እናቱ በጣም ተናፍቀዋለች። ገና እንግዲህ ልጅ ነው። ሆኖም ግን የእናቱ ናፍቆት ሲበረታበት ዝም ብሎ ሄዶ ቁጭ እንደሚል ሲናገር ነበርና እንግዲህ በምን ምክንያት እናቱ ለተለያቸው ቻለች ምንድነው ያለው ነገር የሚለውንም ከልጇ አባት ጋር ቆይታ ምናደርግ ይሆናል። ምናልባት ይሄን ቪዲዮ የመከታተል እድሉ ካለሽ የልጅሽን ሁኔታ እንድትመለከቺ እባክሽ ለማለት እወዳለሁኝ። ተስፋ እንግዲህ ያሳለፋችሁት ብዙ ጣውረድ እንደሚኖር አስባለሁኝ። ግን በምን ምክንያት እናት ልጇን ማሳደግ አልቻለችም? እንዴት ነበር? አንተንም ስመለከት ልጅ ነህ። ስንት አመትህ ነው? የነበረው ነገር እንዴት ነበር? ኦልሞስት ሳስተዋወቀት 2007 ዓመተ ምህረት የ7 ያክፍል ተማሪ ነበርኩ። አንተ ራሱ? እኔ ራሱ። እና በወቅቱ ፑል ቤት ነበረኝ። እዛ ፑል ቤት የሚሰራልኝ ሰው ስላስፈለገኝ እሷን ቀጠርኳት ማለት ነው። ያገኘኋትም እዛ እኔ የምኖርባት አካባቢ ሌላ ፑል ቤት እየሰራች ነበረ። ከዛ ተጣልታ ወጥታ ወደ ሆነበት ስትሄድ መኪና ላይ ተገናኘን። ከዛ ቤት እንደለቀቀች ቀድሜ ስለሰማሁኝ እንዴት ነው እኔ ጋር ትሰሪያለሽ ወይ ሰው እኔ ጋር የለም ስላት አያልፈልግም እዚህ ሀገርም የመስራት ፍላጎት የለኝም አለች። ከዛ ያው ያን ቀን ምናልባት እንኳ የመስራት ፍላጎቱ ካለሽ ብዬ ስልክ ተለዋወጥ። ስልክ አልነበራትም። ስልክ ጽፌ ሰጠዋት እና በጣም ቁጡ ነበረች። በእለቱ ልንግባባ አልቻለም። መኪና ላይ በቃ እኔ ትቻት ወረድኩኝ። ከዛ ከወራት በኋላ የሆነ ለቅሶ ተፈጠረና እኛ ቤት እዛ ለቅሶ እሷ ያለችው ከተማ አምቦ የሚባል ቀብር ሄደን እዛ ተገናኘን። ሰላም ተባብለን ብቻለፍ ከሳምንታት በኋላ መጣችና ስራ ቦታዬ እንዴት ነው ሰው ቀጥረሃል ወይስ ልጀምር አንተ ከስቴ? ጀምሪ ሰው አልተቀጠረም ምን ነው እስከዛሬ ነበር ስላት ታምሜ ነው አለች። እሺ መልካም በቃ መጀመር ትችያለሽ አልኳት። ስራውን ጀመረች። እየተማርክ ነበር አንተ የምትሰራው? አዎ እየተማርኩ ነበር የምሰራው። እና በወቅቱ ስራውን ጀመረች። ስራውን ጀምራ በመሰራበት ሂደት ለሁለት ሶስት ወር ያህል ስለ ሃይማኖቷ ምንም ማቀው ነገር እንኳን አልነበረም። አለባበሷ ማካሆነ መናኖራም ኖርማሊ እኔ ባልኖርኩበት ባለሁበት ሃይማኖት የምትኖር ነበር የሚመስለኝ። ከለታት አንድ ቀን ግን እንደዚህ የሆነበት ስም የተነሳ ምናምን ስለ ጥሩ ስሞች ስለሚያምር ስም በቀልድ ደረጃ እያወራን ያንቺ ስም ለአንዲት ሀያት ሆነ። ሀያት እኮ ማለት በአረብኛ ሲፈታ ህይወት ነው የሚለው። ይህንን ትርጉም ለሰዎች ይነግሩኝ ነበር ምናምን ስላት ስለ እኔ ሙስሊም ስለመሆንም የነገረ ሰው አለ ማለት ነው ብላ ከሰው ጋር ልትጣላ ማለት የሆነች ልጅ ነበረች በመሀላችን የምትገባ ስለሚመስላት ከእሷ ጋር ብዙም አይግባቡም ነበረ እና ልትጣላ ስትል ችግር የለውም እሺ ቆይ ተረጋጊ አስረጅኝ ለምንድን ነው ሲደበቅሽኝ እስከዛሬ ሙስሊም ስለመሆንሽ ምናምን አልኳት። ምናልባት ብነግርህ መጀመሪያ ስመጣ አንተ ጋር እንደ ወንድም ተረዳኸኝ፣ እየታመምኩ መጥቼ እንኳን አስታኝተህ እንድታከም አደረከኝ። ከዛ ሲሻለኝም እንደ ወንድም ተረዳኸኝ። በቃ ያንተን ቤት እንዴት ብዬ ብነግርህ የሆነ የምታስወጣኝ ወይ ስራውን የምታስተውኝ መሰለኝ። ከዛ በኋላ ደግሞ ፍቅርም ውስጥ ያደረ ምን ብዬ ታዲያ ይህን ልንገርህ አለችኝ። የፍቅር ግንኙነት ጀምራችሁ ነበር ያን ወቅት? ጀምረናል። መታ ከወር በኋላ ነው የፍቅር ግንኙነት የጀመርነው። የፍቅር ግንኙነት የመጀመሪያችን ሚስጥር ደግሞ እኔ አንድ ክላስ ነበረ እዛ ፑል ቤት ውስጥ ያለው። ለእሷ ያንን ክላስ ለቅቄላት እኔ ጓደኛዬ ጋር ነበረ ማድረው። ከለታት አንድ ቀን ግን እዛ አምስቼ ምናምን ስመጣ ሳትተኛ ምንድን ነው ምን ሆነሽ ነው? እኔ እኮ እንደው ቤቱ ምናምን ሰላም መሆኑን አይቼ ልመለስ ብዬ ነው ተኝተሻል ብዬ ጠብቄ ነበረ። እንዴት አትፈሪም እንዴ ቁጭ የምትይው ፑል ቤት ውስጥ ስላት
እኔ እኮ እንደውም አንተን ፈርቼክ ነው እንጂ ብቻሽን እንዳትተኝ ብሎኛል ዶክተርም ያስፈራል አንቺ ጤንነት ብሎኛል አለችኝ። እሺ አልኳት። ከዛ ጊዜ ጀምሮ ያው ፍራሽ ጎን ለጎን አንጥፈን ነበር እንተኛው። ሳይታሰብ ግን ያው አብሮ መኖር ፍቅር ተጀመረ። በዚህ ሂደት ነው እንግዲህ ፍቅር የመጣው። ከዛን ያን ሃይማኖቷን ካወቅኩኝ በኋላ እሺ አሁንስ ምንድነው ሐሳብሽ ስላት ኦርቶዶክስ መሆን ፈልጋለሁ ክርስትና አስነሳኛለች። እንዴ አንቺ እኮ ከቤተሰቦችሽ እንኳን የመጣ የሃይማኖቱን እንትስ ነግሪኝ በጣም አክራሪ እንደሆነ ነው። እኔ እንዴት ነው አላፊነት ወስጄ የሃይማኖት ጉዳይ እኮ ማለት ነፍስ ነው እኔ እንዴት ነው ባንቺ ህይወት መወሰን የምችለው ቤተሰቦችሽ ቢሰሙ ስላት በቃ እኮ ቤተሰቤም ሁሉ ነገሬ አንተን አርግያለሁ ለክናት ካንተን ተስፋ እንዳለች ከኔም ለኔ ተስፋዬ ነህና አባከህ እንብያት በለኝ ክርስትና አስነሳኝ ኦርቶዶክስ ልሆናለች። ከዛ እሺ ከማዘር ጋር ማከራለሁ ስላት ቀድማ ሄዳ እናቴን የአስር ብር ትራንስፖርት ነበረች እናቴ መስኖርባ ከተማ እሷ ጋር ቀድማ ሄዳ እሷና ሳምና ምን ብላ ትዝልኛ ለፋሲካ ጾም ውስጥ ነበርና በዛቸው በጾም ደረጃ የሚኮኑ ነገር ተደርጎ ሰው ጓደኞች ተጠሩ ምናምን ክርስትና ተነሳች ቤት አከራይም የክርስትና እናት ሆነቻት። ከዛ በኋላ ያን ዕለት እንደዚህ የሚቀርቡ ሰዎች ምናምን ይመጡና የሆነ ገንዘብ ነገር እጅ ውስጥ ያደርጉና በርቱ ምናምን በቃ ተጣና ሰርግ ሆነ በዛው። አዎ ሰው እንደዛ ገመተና አንዳንድ ሰዎች በቃ ግን በዚህ ድሜ ክለምን ተስፋ ከትምህርት ማንጻር ስራም ገና አሁን ነው ትምህርትን አቋርጠህ ስንት አመት ተንከራተህ እንደገና ጭን ስራ ጀመርከው ለምን ሳትቋቋም ምናምን ይያሉ እንደ ምክር ቢጤ እንዴት ይሄንን ነገር አሰው ግራ ግብታለኝ። ካላታት አንድ ቀን እንደዚህ ምን ቀለዳቸው ልጆች ጋር እንደዚህ ቁጭ ብለን ያወራን አይ አንተማ ትንሹ ሙሽራ ነህ ከንግዲህ ቀልዱም ይቀርብህ ወደ ቤትህ ምናምን በሚል የጫውታ ነገር አዋዙ። ግራ ተጋባውና ገብቼ ሀያት አልኳት። በሲሪስ በሆነ መንገድ ስለ ፍቅር ስለ አብሮ መኖር ያሰምነው ያወራነው ነገር የለም ክስተት ነው ያው ፍቅር መሐላችን ተጀምሯል ቁጭ ብለን ግን ማውራት አለብን አልኳት። ታዳስ ቀጣሪ ስለሆንክ ነው ወይ ባፈቀረህ ምን አለበት ምናምን አይደለም እንደዛ አይደለም እኔ እኮ ለእናቴ ተስፋ መሆን ፈልጋለሁ ገና ብዙ ነገር እናቴ ከኔ ተጠብቃለች ስሜንም ቅያሬ ተስፋ ብላ የሰየመችበት መንገድ የራሱ የሆነ ምክንያት አላት ከነዛ አላማዎቼ መደናቀፍ አልፈልግም ስላት እንዴት ፍቅር ከአላማ ሲሆን ያደናቀፋል ብርታት ሊሆንስ ብቻል ምን ታቃለካለችኝ። ከዛም በኋላ በቃ ይሆነ የተወሰነ ከኔ እንድትሸሽ ፊት ለመንሳት ሞከርኩኝ በወቅቱ ብዙም ለኔ ቦታ ፍቅር ምናምን የሚሉት ነገር ውስጤ ብዙም አልነበረም ለሷ ማዋሸት አልፈልግም እና ከዛ በቃ ልሻሻትን በመወክር ይሆነ እንደዚህ መርዝ ነገር ሁላ እስከመጠጣት ደረሰች። ጓደኞቼም ተቆጡኝ ተውች ልጅ ትሪታርክ እሷም ከሰው ሀገር መጣ ነውና እንዴት እንዲታረጋታለ ተባለ። እሺ አልኩኝ በቃ ልቤን ክፍት አድርጌላት አብረን መኖር ጀመር። ከዛ እሺ ቢያንስ እንዳጻንሽ በዚህ ድሜ ደግሞ የልጅ አባቴ ልጅነት መሆንም የለብንም እሷም ልጅ ነች እንደዛ አዎ አረብ ሀገር እንኳን ልክሻለሁ እዛ እንኳን የመሄድ አድቫንቴጅ ካለች ስላት ፍላጎቱን አልነበራትም። አረብ ሀገር የሚባለው ነገር በጣም ጠላ ነበረ ግን በቃ ካለው ነገር አንጻር ከምንኖረው ህይወት ፑል ቤትም ያው ከዱር የጋጩህት ነው ምንም ከጆዳፍ ነው ቤት ክራይ ተከፍሎ ምን ብለው በቃ ይሄንንም የሆነ ነገር ታሳቢ አድርገሽ አንቺ አረብ ሀገር የመሄድ አድቫንቴጅ ግድ ነው አልኳት። ፓስፖርት ምናምን ያወጣጣን ከዛ የሆነ ጊዜ ፓስፖርቱም አልተሳካም መታወቂያ በኦሮምኛ ተሰራና በሱ ስተት እንድንመለስ ተደርጎ ገባን። ከዛ የሆኑ በማያቸው ምልክቶች መጸነሷን ተጠራጠርኩኝ። ሀያት ይሄ ነገር እንዴት ነው ምንድን ነው እሱ ምናምን ስላት ከተጠራጠር ከሄደን ቼክ አፕ ምናምን ግን ተስፋ ብላ ስትጨናነቅ ችግር የለውም አልኳት። ወንድ ልጅ ይወለድ እንደውም እስቲ ለማበረታታት ያህል ማለት ነው ግድ የለሽም ሄደን ቼክ አፕ እንታይ አልኳት። ሄድን ቼክ አፕ ለመታየት የሄድንበት ፋርማሲ ልጁ ይቀርበኝ ነበር እና በእጅ ምልክት የሆነ ንገሪ ለምን አትነግሪውም የሚል አይነት ስሜት የሆነ ነገር ሲግባባ የሆኝና ቀና ብያቸው ኤርሚያስ ምንድን ነው ምናምን አልኩት። አይ አለና ሀያት ለምን 60 ብር ሽን ተስታውጫለሽ በቃ ለምን አታስረጂው ምናምን ያለውን ነገር ይረዳሻል ብዬ አስባለሁ ተስፋ በቃ እኮ ተረዳሁኝ አልኩኝ። በወቅቱ እውነቱን ለመናገር ውስጤ በረደው ነው የሆነው ያው እሷን ላላ ማስከፋት እንዳይከፋት ብቻ ፊቴን ፈገግ ያልኩኝ በቃ የሆነ ነገር ድብልቅልቅ አለብኝ ምለውም ነገር ግራ ገባኝ ይሁን ሌላ ነገር የተፈጠረ ነው የመሰለኝ አቅፊያት በቃ እና ይንቋ ይሁን መልካም አልኳት። ጋባን በቃ ለልጄ ስም አውጥቼ ነበረ ልጄ ቃሊሁን ነው የሚባለው ወንድ ልጅ ነው የሚወለደው ቃሊሁን ተስፋዬ ነው ልጅ አለች። ራሷን ስም ያወጣችው ቀድማ ለካሷ ቀድማን ጽፋ ምናምን ስሙን ቁጭ አድርጋለች ሳትጸንሰውም ገና እንደተዋወቅ ቃሊሁን የሚለውን ስም አውጥታለታለች። ከዛ ተቀመጥን በዚሁ የኖርን
የተወሰነ ባህሪ ለውጥ ማምጣት ጀመረች። ፌስቡክ አጠቀም፣ ኢንተርኔት ነገሮችን፣ ስልክ ምናምን በቃ ይሁን ቁጣ ቁጣ ይላት ጀመረ። እርግዝና ምናልባት የሆርሞን ለውጥ ባህሪያት ለውጥ ይችላል። አዎ ገምታለሁ። አሁን ነው ያ ነገሮች የሚገቡኝ። ያኔ ልጅነቱም ተደምሮ ይሁን አላውቅም፣ እምብዛም መረዳት እኔም አልነበረም እና ከዛ በኋላ በቃ የተወሰነ መጣላት ምናምን መጨቃጨቅ መጣ። ይባስም ብላ ከኔ ጋር ወጣ ተከራይታ የእናቴ ከተማ ግንጭ ነው የምትባለው። እኛ የምንኖር የነበረው ሎንኮሚናት የአስር ብር ትራንስፖርት ነው። እዛ ሄዳ ማንጎ ተሸክማ መኪና ላይ ጭና ከመኪና ላይ ተሸክማ አውርዳ መታ። እኔ የምውልባት እኔ የምሰራባት ከተማ ትውል ነበረ ለመሸጥ ማለት ነው። ተለያይታችሁ ነው? ተለያይተን በቃ ወጥታ እሷ እዛ እናቴ የትውልድ ሀገር ሳትወልድ የአምስት ወር ነፍሰ ጡር ናት እና ያነት ታደርግ ነበረ። እናቴም ተቆጣችኝ። እቺ ልጅ ሆዳ ውስጥ ልጁ ወይ ጽንሱ የሆነ ነገር ቢሆን ምን ይሻላል ምናምን ተባለ። ጠራኋትና መከርኳት። እዛ የምትሸጠውን ትሸጥና የቀረውን አምጥታ እዛ እኔ ውጋ ታስቀምጥና እየተሳደበች ምናምን የሆነ ነገር የሆነች ትወጣና ትሄድ ነበረ። ተይ ተረጋጊ፣ እረፊ፣ ተመለሺ፣ ማልናለሽ፣ ይህ ማንጎ እስከ መች ነው ሰርተሽ የምትለወጭው? ምንድን ነው ይሄ ነገር ምናምን እያልኩ በመክራትም አልሆነም። በዚሁ መሀል የሆነ ጊዜ እሷ ታማ ይመስለኛል ለሶስት አራት ቀን ተኝታ ትከርምና ስትመጣ ማንጓን ዘርግታ የምትሸጥባት ቦታ ላይ ሌላ ልጆች መደብ ይዘው ይጠብቋታል። መታ ስትዘረጋ ሂዘንሲ ከዚህ በቃ አንቺ ያው አለ አንድ ያለ ቀጫጫ ባልሽ ሂጂ እሱ ጋር ከእንግዲህ ይሄ ቦታ የእኛን የምንሰራበት ምንም ሲሉ እሱንማ እንደዚህ ያትሉትን ቢቀጥንም ያስባል እኮ እንደ ሰው ልጅ ምናምን ትልና ጥል ይፈጠራል። ሊመቷት ሲሉ ከእነሱ ጋር እንደገና ሌላ ጥል ትፈጥርና ትንሽ ሊመቷት ሰዎች ደርሰው እነሱም አልመቷትም። እኔ ተጠራው ሄድኩኝ፣ ልጆቹም ወደ እኔ ዞሩ። ከዛ መጨረሻ ላይ አንዱ ልጅ ሊመታኝ በማሰብ ሲመጣ እኔም ያው እንግዲህ መታወት መሰለኝ ወደቀ። እሱ ሲወርቅ እሷ መጣችና እኔን አቅፋኝ አለቀሰች። ደምቶ ስለነበር ፖሊሶች ወዲያው መጡ፣ እኔን ያዙኝ። ጣቢያ ሲያስገቡኝ አይ እኔ ነኝ የመታወት በድንጋይ እንጂ እሱ አለካቸውም ማለች። ከዛ ሰው መጣ፣ በቃ ዋስ የሚሆናቸው አለ አንቺ ተረጋጊ ምናምን ቢሏት፣ አይ ቀድሞውን እኔ ካልገባሁኝ አይሆንም እሱ በቃ ወደ ስራው ይመለስ፣ እሺ ሁለታችሁም አንድ ላይ ቆዩ አሉን። ፖሊሶቹም ቆዩም በዋስ መብት ወጣን። ያን እለት በቃ አንድ ላይ የምንኖርበት ክስተት ሆነ ድጋሜ ማለት ነው። ሰውም ተቆጣኝ፣ በቃ አትሸኛት እቺ ልጅ አንተው ጋር ተቀር ተባለ፣ እኔ ጋር ተቀመጠች። በዚሁ እያለን በቃ ወደ ስምንት ወር አካባቢ ጽንሱ ሲደርስ ስራውም እንዳሰብኩት አልሆነም። በቃ እየቀዘቀዘ እየቀዘቀዘ ከበፊቱም እያነሰ ሲመጣ ገቢያችንም እያነሰ ሲመጣ ፑሉን ለመሸጥ ስነጋገር ቤት አካራይ ራሷ ትገዛኛለች የተወሰነ ብር ትሰጠኝና በቃ እንደዛ ከሆነ በፍጥነት መንጃ ፍቃድ አዲስ አበባ ገብቼ ልውሰድልና እዚህ መጥቼ መንጃ ፍቃድ ስልጠና ጀምራለሁ። በዚሁ እያለን እንደዋወል ነበረ። አንድ ቀን ክላስ ውስጥ ሆኜ ስልክ ሳላነሳላት ቀረው። ስልክ ሳላነሳላት ስቀር የራሷን ስልክ ድንጋይ ላይ ቁጭት አድርግና ጭፍጭፍ አድርጋ ተሰባብረዋለች። ይህን ሰማ ለምን እንዲህ ታረግ ያለሽ? ስልክ ላላነሳ የምችልበት ምክንያቶች ብዙ ናቸው እኮ። ታክሲ ላይ ቢሆን ላይሰማኝ ይችላል፣ ወይም ክላስ ከሆንኩኝም ስልክ አታንሱ ስለሚባል ሳይለንት አድርጌም ልገባ እችላለሁ። እንዴት ታረግ ያለች ስላት፣ በቃ ይሁን የቁጣ ስሜት አሁንም ያው ያንን ማለፍ ነበረብኝ፣ አለፍኩኝ። በዚሁ እያለው እኔ መኪና አደጋ ይደርስብኛል። ግጭት እዚህ ሳሚት እያሽከረከርክ ነው ወይስ ዜብራ እያቋረጥኩ ቤት ክራይ ከነበርኩበት ቤት ክራይ ሲርቀኝ የምኖረው ቡራዩ ማርያም አካባቢ ነበረ። ከዛ የመጣው እዚህ ቃልቲ ሳሚት ምናምን ነው የምንሰራ የነበረው ስልጠናውን ሲርቀኝ መገናኛ ሲግናል አካባቢ ቤት ክራይ እየፈለግኩ አድዋ ድልድይ አካባቢ ዜብራ ላቋርጥ የግራይን ጨርሼ የቀኝ መስመር እየጠበኩ ነው እና ከየት መጣ ሳለል መኪናው የረድፍ መቀየራም አልነበረም። እኔ የቆምኩበት መስመሩ ስለተሰባበረ ምች ደሴቷ የመሀላ መንገድ አካፋ ተሰባብራ ስላለች ረድፍ መቀየራ ሊያረጋት ነው አይሱዚ ጭነት መኪና መጥቶ መታኝ። ራሴን አላቅም። በዛን ሰዓት 4 ሜትር ያህል ወደፊት ከወረወሬም በኋላ ደግሞ እንደገና ላይ ወጥቶ 5 ሜትር እንደዚህ እየጎተተ የግራ ግሬም ጠማማ ሆን የቀረው በዛ ሳቢያ ነበር። ይዞኝ እያንፏቀቀ ሄደዋል። ለካስ እኔ ይህን ሁሉ አላቅም። 5 ሰዓት አካባቢ ነው ቀን 11 ሰዓት አካባቢ ራሴን ሳቅ፣ ሰውነቴ ስፌት ነው የዚህ ጋር እየተሰፋፋ የጭንቅላቴ ምናምን ምንድን ነው ስላቸው፣ አይዞክ አደጋ ደርሶብክ ነው እስቲ የቤተሰብ ስልክ ሲሉኝ፣ የእናቴን የቤተሰብ አልሰጣቸውም ግን እኔ እናቴን ደውዬ ማናገር እፈልጋለሁ አልኩኝ። የሆነ በቃ የሚከብድ ድባብ ሲሰማኝ ሰውነቴ ሁሉ ደም ብቻ ነበረ። ምግባረ ሰናይ ነው ምናምን የሚባለው ሆስፒታል ነበር የገባሁት። ስልኬን ስላቸው ስልክ አለ ይመጣልሃል አሉኝ። ከዛ ለካ ስልኬ ተወስዷል። ከዛ በቃ አንድ ጓደኛ ማን የወሰደው
በወቅቱ አደጋ ሲደርስብኝ ማን ይውሰድ ምንም የሚታወቀው ነገር የለም። እኔን ከዛ መኪና ስር ለማውጣት ሲነግሩኝ ወደ 18 ደቂቃ እንደፈጀባቸው ስፖንዳውን እንደገና በአጣና ገልብጠውት ከዛ ስር እንዳወጡኝ ነው ከቻንሲው ስር እንዳወጡኝ ነው የሚነግሩኝ። ከዛ በቃ የእናቴን ስልክ ሰጥቼ እንድትጨናነቅ አልፈልግም ቤተሰብ አይጨነቅ አንድ ጓደኛዬ ስልኩን ልስጣችሁና እሱ ይምጣ ከቻላልኩኝ። እሱ ጋር ተደውሎ ሲነገረው ያ ጓደኛዬ ወደ ቤተሰቦቼ ቤት እየሄደ ያዞረዋል ይመስለኛል ደንጋጤው ሲያዞረው ላይ ላይ ቁጭ ብሎ እንደዛው ሲያለቅስ ሌላ ልጆች ወሬ ከሱ ይቀበሉና ምን ሆነክ ነው ተስፍሽን እኮ እንዴ መኪና አደጋ ደርሶበት አዲስ አበባ ደክሟል ወደ መገናኛ አካባቢ ሆነ ሆስፒታል ምናምን ብሎ ሲነግራቸው ያ ወሬ የተቀበሉ ልጆች እየሮጡ እናቴ ቤት ሄዳሉ። እናቴ ቤት ደግሞ ሌላ ክስተት ምን ተፈጥሯል እሷ ቀድሞውን ጽንሱ ለካ ሆድ ውስጥ ይረበሻል የሚባል ነገር አለ አንዳንዴ እናቶች ሲሉ ነው እንግዲህ የምሰማው። ቤቱን ዘጋግታ ፑል ቤቱን ዘጋግታ እናቴ ጋር ሄዳለች ተሳፍራ ምን ሆነሽ ነው የመጣሽው ስትባል ቃኔን ረስቻለሁ ቃኔን አላቀም ጽንስ ምንድነው ምጥ መጥቶብኝ ነው መሰለኝ ብላ እዛናት። ከዛ እናቴ እሷን ደግፋ ይዛ ባጃጅ ጠርተው ጤና ጣቢያ ላይ አደርሱ ቆማሉ። አጋጣሚው ሲገጣጣም ወሬውን የሰማው ልጅ እየሮጠ ሄደና የማዘር ተስፋዬን እኮ የመኪና አደጋ ደርሶበት ደክሟል አሉ አዲስ አበባ ሲባል ሁሉም ይደናገጣሉ። እሷም እናቴ ወደኋላ ተወረውርና መኪና ስር ልትገባ ትሮጣለች። ከኋላ ሰው ቢከተላት እየጮኸባት እሷ ምንም ከኋላ እንደገና እንደምንም ደርሰውባት ጎረቤቶች ቢጃማዋን ሲስቡ ትወርቅና የአስፓልት ጠርዝ ጫፉ ይህን ሆዷን ይመታታል። ወደን ሲመታት እሷ ራሷን ስታዛው ትተኛለች ለካስ። ከዛ በቃ ጽንሱ በርትቶባት ነው ይሉና አፋፍሰው በባጃጅ አድርገው ጤና ጣቢያ ወስደዋታል። ጤና ጣቢያ ሲወስደዋት ለሆዷንም የተመታውን ምንም የተረዱት ነገር ያለ አይመስለኝም። አረች እኮ ገና ወር ምናምን ይቀራታል ቢያንስ ከወር በኋላ ብትወልድ ነው ተብለው እዛ አውረዋት ተረጋግታ ተግባ ተብሎ ስትገባ አሁንም ከሰው እጅ ታመልጥና ወደ መኪና ስር ስትሮጥ አሁንም ሰዎች ሲይዙ አንተ አደጋ ደረሰብህ ብላ ነው። አዎ ይሄንን ስትሰማ በቃ ፍቅሯን መግለጫ ራሷ ላይ ጉዳት በማድረስ ነው። አዎ በቃ አሁን ወይ ምሞት አይነት ስሜት ሲሰማት አላቀም የፍቅሯን መግለጫ በቃ ይሄንን ነገር መኪና ስር ልትገባም ሲያግዷት እንደገና ዲሽ አለ መንገድ ዳር የቱቦ ውሃ ማስኬጃ ቱቦ አለ ከዳናቶቹ ተሰባብሮ ያሉ ያ ነገር አለ እሱ ውስጥ ራሷን ጠቅልላ እሱ ውስጥ ጣለች። ከዛ ውስጥ እሷን ጎትተው አንስተው ሲሉ እንደገና እናቴም ወደ ቤት ተመልሳ በገመድ ራሷን አንጠልጥላ ደግሞ እንደገና ደክማለች ተብሎ እሱን ገመድ ከላያ ላይ በጥሰው ያንድ ሁሉ ሆነ። በኋላ ልጁ እኮ መናገርም ይችላል በስልክም ልታገኙት ትችላላችሁ ተብለው ሰዎች አረጋጓቸው። እንደተባለውም ፈጣሪም እውን አድርጎት ማታ እኔ በስልክ አግኝቻቸው አወራኋቸው ጠዋት እስኪመጡ ድረስ እሷ እንኳ መምጣት አልቻለችም በጣም ደከመች አሟሟት። ይህ ሁሉ ሆነና አለፈ። ልጁም እንደተባለው እኔ ጳጉሜ 5 ሐሙስ ቀን ነበረ ለ2008 መሸጋገሪያ የተገጨሁት ልጁ ጥቅምት 5 በሐሙስ ቀን ተወለደ። በወሩ ያ ልጅ ተወልዶ ሲልጥ ግራግሩ አይዘረጋም ነበረ እና እንደዚህ እዚህ ጋ አባቱ እና እዚህ ጋ እግሮቹ ደም የሆነ በቃላ ሲነካ የሚፈነዳ አይነት ስሜት ያለው በጣም ልስልስ የሚል ነገር ነው፣ ግን አይዘረጋም ግራግሩ ውስጥ ታመጥተው ማለት ነው። ከዛም በቃ እንደዛ ሆኑ። ቤት ነው የወለደችው? አይ ሐኪም ቤት ተመልሰ እዛው ጤና ጣቢያ ነበር የወለደችው። ከዛ እኔም ከሆስፒታል ወጥቼ አገግሜ ሄድኩኝ። ልጁን አየሁት። ያው ልጁ እንደዛ ሆኖ ሳየው ለፈጣሪ አልቀሽ አምላኬ ሆይ ይህንኑ ከሰጠኸኝ እሺ እኔን ከዚህ አደጋ ታድገኸኛል፣ ልጄን እንዲህ እንዲያደርግ የፈጠርክ ብዬ ደግሞ አላማረህም። ይሁን ይሄ ከሆነ ስጦታ ያሳድገዋለሁ፣ አንተው ያረከውን አርግተሃልና እኔ በአምኝታ መቀበለው እንጂ ብዬ አልቀሽ ተመልሼ ወደዚህ ወደ መንጃ ፈቃዱ ስልጠና ተመለስኩኝ። ያኔ በወቅቱ እግሬ ብዙም አልዳነም ነበረ ይደማ ነበር። እንደዛ ሆኖ ስልጠናውን ተፈትኜ ወሰድኩኝ። ስልጠናውን 2-3 ወድቄ ነው የወሰድኩት። ስልጠናውን ጨርሼ ስል 2 ወር አካባቢ ሆናት እናቴ ትደውልና ልጅክ እኮ ደህና ሆነ የፈጣሪ ስራ፣ እኔ እንደውም ሐኪም ቤት ላደርሰው ብዬ ፈራው፣ አንተ በሐኪም ምናምን ብዙም ብለህ ስለምትቆጣኝ ጫና ስለምታደርግ አታደርሺው ሐኪም ቤት ስለምትለኝ ፈርቼክ እንጂ እኮ ከዚህም ፊት እንደዚህ አይነት ሐኪም ቤቶች አድርሼ የግሌ አካባቢያችን ሐኪም ቤቶች አድርሼ ሪፈር ይጻፍና ጳውሎስ ነው በዚህ በለጋ እድሜው ካልታከመ ሁላ ውጭ ሀገር ሁላ የመሄድ እንትን ነው እንጂ በኋላ ላይ ይከብዳል ነገሩ ምናምን ብለውኝ ነበር። የፈጣሪ ታምር ሆኖ ግን ድኖልሃል አለችኝ። እሺ ብዬ ደስታ ተሰማኝ። እናትህ ነበሩ የሚያሳድጉት ልጅህን? እሷ እዛ ጋ እነሱ ጋር እንድትቀመጥ ነበር በወቅቱ። የጎደለባትን ነገር አላቅም። እሷ ደግሞ ስልክ ትደውልና የሆነ ቅሬታ ትነግረኝ ነበረ። አይዞች ቻል አድርጊ፣ መንጃ ፈቃዱ ልጨርስ፣ ቀን ስራም እንኳን ሰራለሁ፣ መኪና ላይ እንኳን ባላገኝ እያልኳት አበረታታት ነበር። በዚሁ እያለን ትደውልና የሆነ ጊዜ አውቶቡስ ተራ ነኝ ና ካልወሰድከኝ። እንዴት መጣሁ? ምን አውቀሽ አዲስ አበባ ውስጥ ምን ታውቂያለሽ? መጥቻለሁ ና ውሰደኝ።
ከዛ ከዚህ ሳሪስ አዲሱ ሰፈር የሚባል ነበር ተከራይቼ መኖረው ይወርኩ ይርኩኝና ወሰርኳት አንድ ላይ መኖር ጀመርን ግን ለምን መጣሽ እኔ ጋር ቆም ምንም የለም የኔን ህይወት ቆይሽ ታይዋለሽ ምናምን አልኳት መጣች ከዛ በጣም ተቸገርን ተርበን ቤተሰብንም ላለማጨናነቅ ምን በላው አተንድ ለቀናት ማለት ነው ቀን ስራ ለሰራ ወጥቼ ቀን ስራውንም መስራት አቅቶኝ ባሬላ እንደተሸከምኳ ሸውስት ባፍጤም ይወድቄ ለደቂቃዎች ራሴን ሳላቅ ከዛ በኋላ ቀና አድርገው የሚያሰረሰውዬ አንተ እኮ ቀድሞውኑ ስትመጣውላ ቲሸርት ኩላ ካላይክ ላይ እንደዚህ ትርታ ይመጣ ነበር ወይ ከሩቅ አገር የሩጣ የመጣ ሰው ነው የመሰልከኝ ወይ ታማህልና ከዚህ በላይ ላሰራቀልችልም ይቅርታ አድርግልኛል ቤት ውስጥ እኮ እንደዚህ አይነት ነገር ነው ልጅ አለኝ ህፃን ልጅ ምን ብዬ ስነግረው ለዛሬ መዋያክ እቺ ናት 30 ብር ናት የምትቀርብህ 100 ብር እንካየው ለዛሬ ዳቦ መግዣ ይሆናል አሁን ግን መስራቱን አይ አልፈቅድልህም አለኝ እዚህ ገባሁኝ ከዛ እጄ ተላልጦ ያው የወደኩባት የፊት ያሸዋ ሆኖ የገባሁበትን ስታይ መቤት እንደገባው ወቀቀን ስራ ሰርቼ ሊሆን እንደሚችል በመገመት በጣም ስቅስቅ ብላ ነቀሰች ከዛ በቃ በዚች እጄ ላይ በነበረችው 100 ብር እኔ ጧፍ ነግዳለሁኝ አንተ ትንሽ እስክሻለ እስክታገግም መሽከክምናውንስ በስራቱ ተከታተለ ነው አይሆንም ምንም አትፈልግ ስራ የሚባል ነገር ቁጭ በላለችኝ ጧፍ ሞከረች እሱ ማለውን ሲላት በቃ ሌላው ቀርቶ መንደር ላይ እንደዚህ ስትሄድ ድርቆሽ የደረቀ ድርቆሽ እንጀራ በጥቁር ፌስታል ሰው ሊጥል ሲል እኔ ይዤ ገብቼም ባላለን እናት እየተሰጭኛለሽ ብላ ይዛ መጣ በጫውና በውሃችን ያንፈረፈርን በልተናል እንደገና ቤተክርስቲያን ንክስ ነበር እዛ አካባቢ ያንን ንክስ ለታከብር ስትሄድ በኋላ በረከት እንግዲህ እንትን ይባል ይለ ያንን የበረከት ምግብ የልጅነት አስገባት ያቺ መጫት ምናምን ሲባል አይ በፌስታል ስጦኝ ባካችሁ ልጇን ይዛ ነበር የመጣችሁ አዎ የታመመ ሰው ቤት አለና በፌስታል ስጡኝ ብላ ያንን የበረከት እንጀራም ይዛ መጣ 3 ቀን ቆንጥረን ያቺን በጭልፋ እየቆነጠረች በልተን ጠኒን አሳልፈናል ያን ሁሉ ስቃያቶች ካሳለፍን በኋላ መንፈስ ቅዱስ እጄ ደርሶ ያን ካረጋገጥኩ በኋላ በቃ እስቲ አገር ቤት ልሄድና ማቃቸው ልጆች እንኳን በድፍረት መንፈስ ቅዱስ ይዤ ረዳትነት መጠየቅ ካለብኝ ምናምን ብዬ ተነስቼ ገባሁኝ እዛም ደግሞ በባህሬ እኔ እንደዚህ እንደ ከተማ ልጅ ተቃልዶ ተተቻችቶ የሆነስ ይህንን ሰላም አልችል ደፍሬ ያንን ስራ መጠየቅ አልቻልኩም በቃ ይዤ ቁጭ ላለሁኝ ወይ እንደዚህ የቀን ስራ ምናምን ሳጠያይቅ ምን ስል ምንም ስራው እንብዛ ሊገኝ አልቻለም በቃ አሁን ደግሞ መልሳ የባህሪ ለውጥ ማምጣት ጀመረች ጭቅጭቅ ጀመረች ከዛ ከለታት አንድ ቀን የመጀመሪያ እለት በቃ የመጀመሪያውን ህይወት ተመኘሁት አለችኝ እንዴት ምን ማለትሽ ነው ሀያት አልኳት አስጠላኝ እንደዚህ አይነት ህይወት የስቃይ ህይወት አለችኝ ግዴለሽም እስኪ ታገሽኝ ተይ እንጂ እንደዚህ አትበይ ምናምን ስላጣ አይ በቃ ከፈፈኝ ይሁት ከዛም በኋላ በቃ እኔም ውስጤ እየተቋጠረባው መጣ እኔም ተቀየርኩባት ከዛ የመለያችን እለት ምን ተፈጠረ እናቴ ጋር የሆነች ደሞ በባህሬ የሆነች ትንሽ ብርጅ ውስጥም ካለች በደረም ሰው ከጠየቀኝ ሰጣለሁ የተቸገረም ከኔ ባሰ ደሞ ካየው ለዛም ሰው ሰጥቼ 10 ብርጅ ወጥቼ ከቤት አምባሻ ገዛለሁኝ ለቁርሳችን ብዬ ውሻ እንኳን መኪና ገጭቷት መንገድ ዳር እግሮቿ ዳሜጅ ሆኖ 3 ተራቀን የተኛች ውሻ ነበረች ያን ጊዜ መጣውቱን አምባሻ ሁለቱንም አምባሻ ለውሻ ሰጥቼ እሷ ጋር ደወልኩኝና ዛሬ አንቺም ባባም በውሃ ዋሉ በቃ አምባሻውን ምጄላችሁ ለመጣል ቻልኩም ብዬ እኔ ስልኩን ዘጋግቼ ጻካጭ ቁጭ ብዬ ሳለክሱ እየገባሁበት ክስተት አስተውሳለሁና አሁን የሆነ 400 ብር ሰው ጋር የነበረኝን ብር ተቀብዬ ያቺን ብር እናቴ ጋር አስቀመጥኩኝ ያቺን ብር እናቴ ጋር አስቀመጥኩኝና አስፔዛ ጋር ያለውጣ ነው ትለኛለች ስለኝ እሺ ቆይ ከማዘርጋት ሄጃለሽ እሷ ታጋዛሽ አንቺ እኮ አታቂም የዚህን ገበያ ምናምን ስላት እንዴትና እኔ ማመናቅተው እንዴ ማመን ያለ ማመንን እዚህ ጋር ምናመጣው እሷ እንድታጋዛሽ ነው ደሞ ብሩን አጠፋለሁ ብዬ ነው ቀድሜ እሷ ጋር አስቀመጥኩት ነይ እዛ ምናምን ብያት ተነስቼ እኔ ቀድሜያት እናቴ ጋር ሄዳለሁኝ እናቴ ጋር ሄጄ አጥሯ ስር ኮሾም እየተከልኩ ይሄ ቀኝ እጄ ስፌት ነበርና በዚህ በግራጄ ብቻ እየተከልኩኝ ትመጣለች ትመጣና ብሩን አሰጠኝም ስትለኝ እናቴ ታረጋጋትና ቆይ ልጅ አብረን እንሄዳለን ምን ሆነሻል ሀያት ተረጋጊ ነይ ግቢ ቁጭ በይና ቁርስ ብይ ትልና ቤት ያፈራውን ማዘር ትሰጠናለች ያንንም ባየተናነቃት እንደምንም ትንሽ ትበላና ወደ ውጭ ትወጣለች ወደ ውጭ ትወጣና ልጁ ያኔ ገና አንድ አመት ከአምስት ወር ነበረ ሜዳ ላይ ስትለቀው ጭቃ ያቦካል ክረምት ነው በእንደዚህ አይነት ወቅት ነበር ከዛ ጠራዋትና አሁን እልክ መያያዝሽ ነው ና ያንቺ ነፈዝ አልኳት ይህን ልጅ አንሺውና አጥበሽሽ አሸክሚኝና ሂጂ በቃ ማዘረንም አትጠብቂ ምጣዱን እስክትጨርሰም አትጠብቂያት ሂጂ ገበያውን ስላት አንተ ራስ አጥበህ አትሸከመውም እንዴት አዳ ትለኛለች በአንድ እጄ እንዴት ነው ልጁንም ማጥበው ይቻላል እንዴ ስላት በአንድ እጄ እንዴ ለእናትህ ኮሾም እየተከልክ ያለኸው ለእኔ ሲሆን ነው የከበደክ ትለኛለች
አሁን ትርኩን አታይ ምናምን ላታለሁ በዚሁ አፍ ንግግሮች እንመላለሳለን አንተ ደነዝ ላትና የሆነ እንጨት ተጠቀብ ይነበር እንደዚህ በግራጅ ሳነሳ እናቴ ተስፋ ስትለኝ እንጨቱን ጣል አረኩኝና በቃ የሆነ እንዴት ስሜት ውስጥ ተሰጋባ ገብቼ ቤት ውስጥ ቁጭ አልኩኝ ቁጭ ስለካሷ ልጁን ተሸክመው ያለቀሰች ወደ ምን ኖርበት ተከራይተ ወደ ምን ኖርበት ግቢ ሄዳለች እናቴ ቆይ ሌላ ልጆች ልጁን ይዘውልህ ይመጣሉ አንተ እዚሁ ጠብቀኝ ተልና እዛ ግቢ ስትሄድ ግቢ ውስጥ ሰው ይዟታል ማዘር እንግዲህ ልብስ ቀያይራ ምናምን እስከተወጣ ድረስ ሰው ይዟታል እሷ በሻንጣዎቿ የልጁን ባንድል ሻንጣ የራሷን ባንድ ሻንጣ አዘጋጅታ ካሊርኩ ሌላ ሰው ትሂድ ይላል ተከራዮች የቤት አከራዩም ትሂድ ሌላ ሁለት ሰዎች ደግሞ ለምን ቆይ ልጁን እንኳን ይምጣ እየተባለ ክርክር እንዴ ምን ተፈጥሯል ትላቸዋለች እናቴ ትሄድና ምን ተፈጥሯል ይላሉ እንዴ እዛ እርሶ ጋር አይደል እንዴ ልጆት የመጣት ምናምን እንዴ መቼ የቱ ጋር የመጣሻያት እና ሁሌ እዛ ሲመጣ ይቆጣኛል ጻባዩ ይቀየራል ቢመታኝስ ትላለች በዚሁ እናቴ ዊ ይሄን ያህል የሚያስከፋ ነገር ነበር እንዴ ለካ አዝናለሁ ትልና መልስ ብላ ወደ እኔ ትመጣና ልጅ ይሄድና እንግዲህ ይሄ ልጅ አጣ በህይወታችን ኖርም ከቻል ካረጋጋትና ይዘ ወደዚህና እዚህ ማትመጣ ከሆነ እዛው ተረጋግታችሁ ታማከሩ ያለውን ነገር በሰላም ፍቱት ትልና ትልከኛለች እጄ ነይ ሀያተን እናንቺ እናውራ አሁን የሰው ሁሉ ወከባ ያስፈልግም እናንተም ቆይ ዞር በሉልኝ አመሰግናችኋለሁ የተባበራችሁንም ብዬ እሷን ይዤ ተደዛ ሴት ልከቀኝ ወደ ዘመን ምትልና ምጭክትክትክ አድርጋኝ ልጁ ልትጥለው ስትል ማንድ ጀንጥልጥላ በእንጭ ልጁን ይሽለታል ማ የኔ ልጅ ልሰጥ አለች አሁን የልጁ ውሳኔ ነው እኔ በህግም ወስዳለሁ ስትለኝ ህጉ ጋር እስከነደራረስ አሁን ልጁን ለእኔ ብሰጭኝ ብዬ ልጁንና አባስለው ልጁ እኔ ጋር ይመጣል ይህንን ልጅ ወስድና ገብቼ ክላስ ውስጥ ዝም ብለን ተቃቅፈን እንቀመጣለን ስንቀመጥ እሷ ለተወሰኑ ሰዓታቶች ግቢ ውስጥ ተቀመጥና የእሱን ሻንጣ አምጥታ ቤት ውስጥ ወርውራ ቻው አባ ምናምን በቃ ትልና ወጣ ትሄዳለች ወዴት ነው የምትሄጂው ምንድን ነው የምታደርጊው አላላትም ወጣ ትሄድና የተገናኘንባት ከተማ ትቆይና እዛ ልጆች ይደወሉ ተስፋ አንተ ልጅቷን እንደዚህ በድለህ እንዲያደርገ ምናምን ብለው በስልክ ሲቆጡኝ በጣም እናደዳለሁ ይስማኛል አሁን ይዘናትን መጣ ነው ስን አይ ይዛችኋት አትምጡ በዛው ተለያያችሁ አዎ የዛቻ ተጥምጡ ፈጣሪ ነበር ይዟት የመጣው ፈጣሪ ያለየን አሁን አያስፈልግም በቃ ሁሉ ነገር አልኳት ከዛ ሻልኩኝ ማታ በር ቆልፌ ምናምን እኔ ወደ እናቴ ጋር ሄጄ በድልብስ ድራቤል ውስጥ ቤት ስመጣ በሩን ፈልቅቃ ቤት ውስጥ ተጠብቀኛለች አንዴ ወጥሻል ከልቤም ከቤቴም ወጥሽ ሄደሻል ለምን ትመጫለሽ ላታለኝ ቢቆጨኝ እንኳን በሷ እንትኑ ህይወት ውስጥ በቃ ያን ቀን ገፍቻታለሁ በርግጥ ሌላ ጊዜ የሆነ ነገር ስናደድ ምናምን በጣም ነው እልክ ታይዛ መታፋጠጠኛ ቀን ተስፋ ቤቴ ነው እባክህ ምናምን ስትለኝ አይ በቃ ቤትሽ አይደለም ውጪ ይልኝ ስላት አልወጣም አትወጪማ እኔ ወጥቼ እሄድልሻለሁ በቃ ቤት ወጥቼ ለቅቄ ሄድኩኝ እናቴ ጋር አደርኩ በነጋታው መድኃኒት መወስደው ቤት ውስጥ ነበር ዘጋግታ በራል ከፍት ትላለች ቤት ውስጥ ልጁዋን ጋር ነበር እናቴ ጋር በህይወት ለመኖር አመጣጣርና በጣም ፈርቼ እስከ 10 ሰዓት እየተመላለስኩ ቀን ባያት ምንም አትከፍት ምናት በደበደበሩ በኋላ ለመፈልቀቁላ ባሰኩ በሰዓት ከፍታ ተወጣና ጎረቤት ሄድና እኔ ፈራሁት በቃ የሆነ ነገር ቢያረግ ለምንድን ነው የሆነ ነገር ማረግሽ ጣላት አይደለሽ አይ እሺ ልጁ ልብስ ቀያሪ ሲጭኝ አልሰጥም ልጁን አምጣልኝ እልክን ያያዛለን እኔ ልጁን ተመልሼ እናቴ ጋር ሄድኩኝና ልጁን ይዤ እዛው ተቀመጥኩኝ ማሽቶ 12 ሰዓት አካባቢ ስልክ ተደወለ እንግዲህ ስልክ ቋሚ ስልክ አለበት ምሷ ስልኩን ከሰባበረች በኋላ እኔም ስልክ አልገዛውላትም ተደውልና በሰላም ገብተ ቤት መኖር ትችላለህ እኔ ሄጃለሁ አለች ወዴት ሄጃለሁ በቃ መልካም መንገድ ሄጃልኩት ሄደች ከመሄዷ በፊት አረብ ሀገር ፕሮሰስ አስጀምሪያት ነበር ፓስፖርቷንም ከዛ ተቀበልና እግረ መንገዷን ስታልፍ ከልጁ ተቀበልና ከደላላው ትሄዳለች ተመጣጣና ለካሷ እዚህ ቅሊንጦ የሚባል አካባቢ ተቀጥራ ትሰራለች መሰለኝ የሆነ ሆቴል ይሁን ካፌ አይኑላ አላቀም ደላላዋ ከዛ ካረብ እንዴት ነው ላሰራላት እቺን ሰው ፈልገት ልካታለ ስትለኝ አዎ ልጇም ብላ እንኳን በዚህን ቀናቶች ውስጥ መደወላ ስለማይቀር ልካታለሁ አላከስርሽም ማይዞሽ ስሪላት አልኳት እሺ ብር ይወስተውሰንሽ ወጪ ፈልግ ተባለ ፈላልጌ ተበድሬ ምንም በያዘጋጀሁኝና ጣበኳት ምንም መደወል ቀረ ሁለት ወር ከዛ የሆነሽ ጓደኛዋ ጋር ደወልኩኝ አዲስ አበባ እንደው ምናልባት ደውላ እንኳን ከሆነ ለኔ ጋር ማትምጣ ይሄንን አድቫንቴጅ እንደው ብዙም አድቫንቴጅ ባይባልም ተጠቃመበት አረብ ሀገር እንደዚህ ተብሏልና ባለችበት ሆና የምርመራ ውጤቷን ተላክልኝ አልኩኝ ከዛ ለሊት 7 ሰዓት ደወለች ልጁ ደሞ በወቅቱ የታመመብኝ ነበርና አቤት ማልበል አልኩኝ አቤት ማልበል የምትለው ድምጽን ሳታቀርተ ነው አው በስልክ ውስጥ ብዙም ድምጽ እንደማለች ታቂያለሽ አንቺ ራስሽ ሀያት ለምድን እንዲምትው ሲቀጥል ደግሞ በዚህን ሰዓት እንዴት ትደውያለሽ እሺ ከደወልሽ ደግሞ መልካም
ያለው ሀቅ ግን ልጅሽ የታመመ ነው። አሁን ሄደ የምርመራ ውጤቱን ወረቀቷን በኢንተርኔት ካላክሽልኝ በኋላ እሱ መልሽን ወደ ውጭ ይልካለሁ። ከዛ በኋላ ወይ አራት ቀን ወይ አምስት ቀን ነው እዚህ የምትቆይሽው። የእናትነት ስሜት እንዲሰማሽ መለሰሽ ልጅሽን ጡትሽን አጥብተሽ ከኔ ጋርም ያለው ነገር በሰላም ፈተን እንድንሄድ ነይ ካለሽበት መቼስ ቅርብ ብትሆኝ ነው ምናምን ብዬ ስላት፣ አረ በቃ በጣም ልጅሽ የታመመ ነው ድምፁን ስሚያቃሰተ ነው አልኳት። ጉዳዩ ነው አለች። ነው እሺ እሱ ጉዳዩ ከሆነ መልካም ነው። አንቺን ግን ከመሸኘት ወደኋላ አልልም። ስሸኝሽ ግን አንድ እውነታ ማወቅ እፈልጋለሁ አልኳት። ያንን ደግሞ ሁሉ ነገር አልቆ አዲስ አበባ የምንገናኝ ከሆነ ጠይቅሻለሁ፣ ተዘጋጅ አልኳት። እሺ ተባባል። ሰኞ ልትበር እሁድ ወደ አዲስ አበባ ጠራኋት። ተገናኘን፣ አወራን። ከብዙ ጭቅጭቅ በኋላ ለመስማማት ሞከር። የእሷ መስፈርት ለን ያስቀመጠችልኝ አንተ አገር ቤትም አትቀመጥም፣ አገር ቤት መስመርም አትቀመጥም። ለምን ቤተሰብ ነው የምትለው፣ ያገኘው ማበደር ነው መበተን ነው ያለችህን፣ እኛ ተቸገረን በቤት ውስጥ ብዙ ነገር እያሳለፍን ምናምን። እሺ ጥሩ፣ ስለዚህ አንተ ሌላ አቅጣጫ ትኖራለህ፣ እኔን አረብ የምትልከኝ ከሆነ እንስማማለን። አዎ ጥሩ። በዚህ ተግባብተን ልልካት እየሄድን ወደ ኤርፖርት እንግዲህ ልሸኛት፣ በንጋታው ነው እንግዲህ ሰኞ ነው የሚሆነው። ማስታወሻ እጃሉ ያየሁኝ አያት፣ የማንን ስልክ ነው ማስታወሻ ላይ የምትይዘው አልኳት። እኛ ሀገር ላይ የምታውቂው እኔን፣ እናቴን፣ አንድ ጓደኛዬን ነው አልኳት። ከዚህ ውጭ የምታውቂው ሰው የለ። ቅናት ቢጤ ተሰምቶክ ነው አንተም? አዎ። ማስታወሻ እንዴት ምን ሲባል የማንን ስልክ ብትይዥ ነው ማስታወሻው ሲያስፈለገው ነው ምን አልኳት። ከዛ መቅናቱ ነው መቀናቱ ነው ምናምን ብላ ስትናደድ፣ አዎ መቀናቱ ነው አልኳት። የምራረኩት እኔም ለምንድን ነው የማይቀናው ማስታወሻስ ለምንድን ነው ያስፈለገሽ? የሶስት ስልክ በቃል ታውቂያለሽ ብዬ ማስታወሻውን ስቀበላት፣ ይሄ መቅናት ነው የሚያስመስልብህ ማስታወሻው መልስልኝ አለችኝ። ገልጬ ሰው ማስታወሻው ላይ የነበረችበት ሀገር ለስራ ያችን ሁለት ወር የቆየችበት ሀገር የዛ አካባቢ እክሌ ቅሊንጦ ምንድን ነው ያው ቅሊንጦ ነው የምትባለ ብቻ በዚህ በአዳማ መስመር ያለች የሆነች መንደር እንደዛ ነው የሚለው እና በጣም አዘንኩኝ። ማስታወሻውን ቀዳደርኩኝ። በቃ ወዲያውኑ የሆነ ነገር አረጋት። በጣም ተናደደች። ምንም ሳታናገረኝ ከዚህ ከስቴዲየም አካባቢ ታክሲ መያዣ አንስቶ ሳታናገረኝ፣ ታክሲ ውስጥም ሳታናገረኝ፣ ጓደኛዬም ትኬቷን ይዞ መጥቶ ሲያናግራት ምንም ሳትለን ተነስተን ኤርፖርት ደረስን። መጨረሻ ላይ ኤርፖርት ከደረስን በኋላ ቻው ምናምን ስት ቻው አለችኝ። እንደዚህ በእጇ በርቀት ቻው አልኳት እና እኔም በቃ ውስጥ የተቆለፈ ታመ። እንግዲህ አረብ ሀገር ሄደች፣ ልጇን አንተ ማሳደግ ጀመርክ። ማሳደግ ጀመር። አሁን ልጇ የእናቱን ፍቅር ይፈልጋል። እናቱን እየፈለገ ነው። እናቱን ባለማግኘቱ በጣም ይናፍቃል አይደለም? ምንድን ነው አሁን ሀሳብህ? ልጅሽን አግኚ ነው ወይስ ተመለሰሽ ወደ እኔ ሁኚ ነው? ከኔ ጋር የመሆኑ ሀሳብ ባይኖራት ልጁን ታገኝ። እንደ ወንድም እህት ሆነን እኔ እነሷ እየተጠያየቅን በቅርበት እሷ ያለችበትን አድራሻ ልጁንም ወስዳለሁ ካለች ቋሚ አድራሻ ካላት እኔ እሰጣታለሁ። አይ ቋሚ አድራሻ የለኝም፣ ቋሚ አድራሻ ቤት ተከራይቼ ልኖርበት የምችልበት እሱ የፈለገበት የቀለለው ሊያየኝ የሚችልበት ልንጠያየቅበት የምንችልበት ሆኖ ልጁንም ይስጠኝ ወይም እሱ ጋር ሆኖም ልጠይቅ አለች። እሰየው። ልጁን ግን ከዚህ ከናፍቆቱ እሳት እናውጣው። እንዴት አወቀ? እናቱን እንዴት የእናቱን ሁኔታ ለየ? ከዛ በኋላ መታ አረብ ሄዳ ትመጣና አዲስ አበባ ውስጥ ሰዎች ያዩያታል። መልሳ ሰልማለች፣ ፊቷን ጠምጥማ ነው የምትሄደው። ይህንን ያዩ ሰዎች ይነግሩኛል። ትሄድባታለች ብዬ የገመትኳት የሆነ ማከብራት ሰው ነበረች፣ ሙስሊም ናት እሷም በሃይማኖት። ደወልኩኝና ሳባ አንቺ ጋር መታለች እውነትስ ሀያት ሰልማለች መልሳ አልኳት። አዎ የሰለመችበት ምክንያት ታማ ነበረ ሀያት፣ አንተ እንደምትገምተው ላይሆን ይችላል። እዛ ስትታከም ኖራ ነው አንተ ጋር ከላከቻት ብር ውጪ እኔ ጋር 24 ሺህ ብር ልካለች። ከ24 ሺህ ብር 8 ሺህ ብር ወጪ ነው ተባብለን ነው። 16 ሺህ ብር ደግሞ የእሷ ተቀማጭ ነበር የላከችው እና ያንን ብር እኔ አላስቀመጥኩላትም። በእርግጥ አካውንቷ ላይ ለልጁን የሆኑ ነገራቶችን አላረኩኝ። ከዛ ጨምሬ ሆኖች መሬት ገዝቼ ነበር፣ ያበከንኩት ነገርም አልነበረም ገንዘቡን። ከዛ ከሷ ውጭ ግን ብሩን ምንም ያገኘችውም ሰርታ የመጣችውም የለም። ሀያት ታማለች፣ አንድ ቀን እንኳን ልጁን ይዘህላት ካልመጣ ካለች እንዴት ነው ይሄ ልጅ መስማማት ካልቻል የረሳት ሰው እንደገና እሷን አሳይቼ ሌላ ችግር አይፈጠርም ወይ ስል፣ ግድ የለህም የሚቻል ከሆነ መስማማት ይቻላል፣ የማይቻል ከሆነ ግን ልጁን እንድትጠያየቁና ሁለታችሁም እየተጠያየቃችሁ ልጁን እንድታግዙት ማድረግ ይቻላል ትልኝና ሀሳብ ስሰጠኝ፣ እሺ ብዬ ልጁን ይዤ የመጣሁኝ እዚህ አዲስ አበባ። እኛ በጊዜ ነበር በእለቱ የደረስነው፣ 10 ሰዓት ከምናምን ደረስን። እሷ ብንጠብቃት ምንም አትመጣም። አረባ ክሽን እየመሸብን ነው፣ በቃ አደራችሁ አንደኛችሁ እንዲሄዳላችሁ አምሽታም ትምጣሽ እንጠብቃታለን። መሽቶ 2 ሰዓት ከምናምን በር ከፍታ ስትገባ ይኋት
ከዛ ልጁ እንደዚህ አረቢያል መጅሊስ ላይ የተንከባለ ልጅ ተሾተ ነበር ሄዳ ስታቀፈው ቀናባይ ከላይ ላይ አለት ቀናባይ አትንኪ ማንሽ ግን አንቻለት ከዛ ልብስሽን ቀያይሪ ሂጂ ውስጥ ግቢና ቀያይሪ ተብላ ብጃማም ለብሳ መታስተል አላቀሽም ቀናባይ አለት አዛን እኔ በተቀመጥኩበት እኔ ልትይዘኝ ወደ እኔ ልጅ ምንድነው ችግሩ ልጅና ወሬ አድርገው ሲሆነ ስለኔ ክፋት ነግሮ ታሳድገው ከዛ አንድ ሰውቹ ታረጋግቷት ታይ ቆይ የተረዳሽው ነገር የለም ማለት ነው አንቺ ልጅ ምናን ብለው አረጋግቷት ለማውራት ሞከር ቀድሜ ያስቀመጠችልኝ መስፈርት እኔ ለሱ መጀመሪያ ኦርቶዶክስ ሆኛለሁ አለች አሁን ደግሞ እኔ ሃይማኖት የሶስተኛ መቀየር ስለማልችል እሱ ለኔ ብሎ ሙስሊም ከሆነ ነው መግባባት የምንችለው ይሄ ነበር ይቅርማ መስፈርቷ አይ ተስማምተን ደሞ በዚህ ማንኖር ከሆነ ልጁን ይስጠኝ እኔ አስተምራለሁ ልጁን እስከዛሬ 3 4 አመት ሆኖታል ልጁ ትምርት አላስቀባው ይስጠኛለች ከዛ ሴትዮዋ ይሄን ምን ትላለህ ታዳ ምናም ስትለኝ አይ ሳዋልኩት ይሄ በጣም ራይፍ የማይሆን ነገር ነው ሃይማኖቴንም አልቀየርም ሲጀመር ቃልት ነው እንጂ ፍቅር አይደለም አሁን ይሄ የሚባለው ሃይማኖት በተራ አይደለም ልጁንም ደሞ ልሰጣት አልችልም እኔ ስንት ስቃይ ሳይቼ አልፌበታለሁ ይሄ ልጅ ተሸክሜ ከናቴ ቤት ወደ ራሴ ቤት ይዤው በመሸ በጨለማ በድግድግ ጨለማ ስጓዝ ጭቃ ውስጥ ወርቆብኝ የሚገርምሽ ስልክ ከጄ ወርቋል እሱም ወርቋል ጨለማ ነው ጭቃው በጣም እኛ ሰፈር የናቴም ትኖርበት ሰፈር በጣም ጭቃ ነው እስከ ጉልበት ድረስ ነው የሚሰምጠው ልጁም ከጄ ተፈናጥሮ ወርቆ በጨለማ ልጁ እንኳን ወደቀበት ወይ ድምጽ አያሰማኝ እሱ ምን እንደሆነ አላውቅም ጭቃ ውስጥ እንደዚህ ጭቃ ወክቼ ለውሼ ነው ልጁን በጨለማ አገኘው እንደዛው በጣም ከመታመም የተነሳ ራስ ምታቱ ምንም ከመታመም የተነሳ ከነጭቃው ነው ገብተን ተጠቅለን ፍራሽ ላይ ተኝተን ያደርነው ከዛም በላይ ብዙ ሰጋዎችን አሳልፈበታለሁ አልሰጥሽም አልኳት አልሰጣትም ልጁን እዚህ መግባት ፈልጋለ ተመልሼ አልኳት ከዛም ማታው ነው ያን ተነጋግረን አደርን ጠዋት ተነሳውኝና ልጁን ተነስን መግባት ስለው አይ ነካ ያስካንም ከባው አለመለሰና እንዴት አይ ከሰጋንም ከባው እዛ መጨረሻ ላይ ባባ አንደ ከዚህ ፊቱ አሞኝ ሰው እንዲያለክስብኝ ትፈልጋለህ ለሞትበት ስለው እሺ ሀያትን ነይ ከኛ ጋር እንግባበላት አለ ይሄው አንተ ራስህ በላት ችግር የለውም ከኔ ልክ ባንተ አፍ ያምራል ታዝንልሃለች በላት አልኩት ለፊታቸው ከዛ ሀያትን እሺ እንግባ ከኛ ጋር በእናትሽ ነይ አላት አይ ሌላ ጊዜ እመጣለሁ እንጂ አሁን አልመጣም አለችው ታይዘንኛ ልጁን ይዤው በቃ እንደዚህ ተቃቅፈው ያለቀሱ ልጁን እኔ ከጃ መነጠኩኝና ታይዘን እና ልጁ ጋባን ከዛ በኋላ መጣለው ያለችውን ቃሉ አንተ ሰምቶ መንገለ ቆሞ ይጠብቃት ነበር ቆሞ ይጠብቃትም ምን ተፈጠረ እናቴ በሰሰራባት መጥቶ አስፋልት ዳር ፍለፊት መስጊድ ነበር እዛ መስጊድ ምጽጋባ ያን ቀን እሷ የለበሰችውን አይነት የለበሰ ሰው ሴፍ ስላረገ እሷ መጣ ነው ብሎ መኪናም ደሞ አጋጣሚ ሆኖ ቆሞ ወደ ከተማ ያለፈ ነው እሷ ናት ብሎ ወደ አስፋልት መሃል ሮጦ ይጋባብኛል እኔ በርቀት ነበር ያለሁት ፍለፊት እየሮጠ ነው የሄደው ከዛ እኔ በጣም ተደናገጥኩኝ ማለት ልክ አስፋልቱ ዳር ሲደርስ እኔ ራሴን ስቼ ወድቅ ያለሁኝ ከዛ በኋላ የሰው ጩኸት ሰማ ልጁ ደህና ነው ልጁን አንሱና ወደ አባቴው ታች ወርቋል የሚባል ነገር የተራሯጡ ልጁን አንስተው ወደ እኔ ደግሞ ሲያመጡት ደም ከጉልበቱ እየፈሰሰ አየሁኝ መኪና የገጨው መሰለኝ በጣም ተደናገጥኩ አይዞክ ደንግጦ መኪናዎች ክላክስ ሲያረጉበት ደንግጦ ሲመለስ ነው ጠጠር የወጋው ጉልበቱን እንጂ ምንም ሆኖ አይደለም አይዞክ ብለው ሰዎች አረጋጉኝ ከዛ ያቺን ህክምና ቤት አድርሸው ስል ያመርፊስ ይጨረት እንደገና ሌላ ህመም አሁንም ሌላ ህመም በኋላ የዮነሽ ዶክተር እምትቀርበ ነበርሽ ተስፋዬ ልጅ ሌላ ችግር አለበት ስትለኝ አው ያለው ነገር ይሄ ብዬ እሷ ቁጭ አድርጋ ወራችኝ ከዛ እሺ ራስ ወዳድ ካሎንክ ይሄን ልጅ ወስደለ እሷ ስጣት ገንዘብ አላት ይሆናል ካንተ የተሻለ ታኖርት ይችላልች እስኪ እናት ትሻላለች ምንም ይሁን ምንም አንተ ቢኖርህ እንኳን ስጣት ትለኛለች በጣም ሩቅ ኮናት ስትነግረኝ ነው እንጂ ማቀው አገራን አላቀም ብላ የት ነች አሁን እሷ አሁን ላይ ያለችበትን ሁሉ አላቀም አንተ ልትሰጣት ወስነህ ነበር አው ያኔ እንደዛ ሆኖ ታሞ ሳይው ሰዎችም ሲነግሩኝ ራስ ወዳድ መሆን ባይሆንብኝ በቃ በሰጥ የሚለው ነገር አሰብኩኝ ስለዚህ አሁን ምናልባት ሀያት መመልከት ብትችል ለልጁ ደህንነት እንዳባት እንደናት ማሰብ አለባችሁ አይደል መታ እንድታየው ነው ወይስ ወስዳ እንድታሳድገው ነው እኔ መታ ብታየው ደስ ይለኛል አስተላልፍላት መልእክት እሺ ሀያት ባለሽበት ሆነሽ ሰላምታ ይድረስሽ በቀድሚያ ሲቀጥል ግን ጓጉተሽና በስለት ካንተ አንድ ልጅ እንኳን አግኝቼ መለየት ፈልጋለሁ ብለየህ ብለሽ የምትዩ ቃላብ ነው እየፈለገሽ ያለው ወይም ደግሞ አንቺ ባወጣሽለስም ቃል ይሁን እሱ እንኳን ቃላብ ብለው ደጋግሜ ስሙን ልቀይር እንኳን ብፈልግ አይ ብሎ እየተሟገተ ቃል ይሁን ብሎ የቀረ ልጅሽ ይፈልግሻል እና እልክ ታይዘን እናንቺ እስከዛሬ እሱንም ጎርተናል እኛም ተጎዳርተናል ብዙ ነገር አተናል
ጸጸት ብዙ ነገር ውስጣችን አለ አንቺ ጋር ያለውን አላቅም እኔ ጋር ግን ይሄ አለ ስለዚህ ብትረጂ ብትረጂኝ ልጅሽን ከፈለግሽ ወስደሽ ማሳደግ ትችያለሽ ማለት እኔ አድራሻሽን አውቄ እየመጣዋቸው ጠይቄው መጋባበት ሁኔታዎች ካሉ ከተመቻቹ ተቀበይኝ አስረክብሻለሁ በሰፈር ለፊት አይ መጥቼ አንተ ጋርም ሊያው አሳድገው እዛው የእናትነት ስሜት ይስማኝ ካልሽም እኔ በሁለቱም ምርጫዎች ፍቃደኛ ነኝ አንቺ ቀለለሽን የተመቸሽን ማድረግ መወሰን ትችያለሽ ልጅሽ ግን ደግሜ ነግርሻለሁ የዋሌት ፎቶችን እንኳን ሰብስቦ በኪሱ ይዞ ብዙ ጊዜ ልብስ ሳጥብ ከኪሱ ውስጥ አገኛለሁ በአፏ አይናገርም ምቆጣ ይመስለዋል ውስጡ ግን በጣም ይጨናነቃል በጣም ያዝናል ያለቅሳል እንዳዋቂ ለብቻው ብቻው እንዲሆንበት ተቀምጦ ሀዘንና መከፋቱን ስሜቱን እንዲገልጽ ይፈልጋል ይህንን ነው የምልሽ ከተረዳሽ አንድ እናት ቃሉ ራሱ ከባድ ነውና እንደ እናት ይሰማሽ አመሰግናለሁ እኛም ከልብና መሰግናለን እንግዲህ ለተደውልልህ ከፈለገች ወይም ደግሞ እሷን የሚያውቁ ሰዎች አንተ ጋር ደውለው ሊያገናኙ ከፈለጉ ስልክህን ንገረን 0920968750 በጣም አመሰግናለሁ እሺ እኔም ከልብ አመሰግናለሁ ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ ውዴታውን ለመግለጽ ላይክ ሐሳቦን ለማካፈል ኮሜንት ለሌሎች ለማጋራት ደግሞ ሼር ያድርጉ አብራችሁን ስለምትሆኑ ከልብ እናመሰግናለን ሸገር ኢንፎ ታማኝ የመረጃ ምንጭ